ኢትዮጵያ በ2011 በጀት ዓመት ከወጪ ንግድ 2.67 ቢሊዮን የአሜሪካ ዶላር አገኘች። የተገኘውም ገቢ ከአምናው በጀት ዓመት ጋር ሲነጻጸር 170 ሚሊዮን የአሜሪካ ዶላር ቅናሽ ማሳየቱን የንግድና ኢንዱስትሪ ሚኒስቴር አስታወቀ። መዲና ኡሰይድ ተጨማሪ አላት። የኢፌድሪ ንግድና ኢንዱስትሪ ሚኒስቴር የ2011 በጀት ዓመት የውጭ ንግድ አፈጻጸም ዙሪያ ጋዜጣዊ መግለጫ ሰጥቷል። የሚኒስቴር መስሪያ ቤቱ የኮሙኒኬሽን ጉዳዮች ዳይሬክተር ወንድሙ ፍላቴ በበጀት ዓመቱ በወጪ ንግድ የታየው አፈጻጸም ከአምናው በጀት ዓመት ዝቅተኛ ውጤት ተመዝግቧል ብሏል። 2011 በጀት ዓመት እንደ መንግስት እንደ ሀገር የታቀደው ወደ 4.32 ቢሊዮን ዶላር ገቢ የአሜሪካን ዶላር ገቢ ለማግኘት ታቅዶ በአፈጻጸም የተመዘገበው ወደ 2.67 ቢሊዮን ዶላር ወይም ደግሞ ከእቅድ አኳያ ሲነጻጸር ወደ 61.75 ከመቶ የሚሆነውን ማግኘት ተችሏል ማለት ነው፣ ማሳካት ተችሏል። ይህንን የ2011 የወጪ ንግድ አፈጻጸም ከ2010 በጀት ዓመት ተመሳሳይ ወቅት ጋር አነጻጽረን በምናይበት ጊዜ አንደኛ 2010 ላይ የተገኘው ወደ 2.84 ቢሊዮን ዶላር ነው። ካለፈው ዓመት ቀንሷል ማለት ነው። በበጀት ዓመቱ ዝቅተኛ አፈጻጸም የታየበት ወርቅ መሆኑንም ተናግሯል። በሀገሪቱ የነበረው የሰላም መደፍረስ ለዘርፉ መቀነስ እንደ ምክንያትነትም ተነስቷል። በኢትዮጵያ በውጭ ንግድ ትልቁን ድርሻ የሚይዘው ግብርና ላይ ያለውን ተግዳሮትም ተናግሯል። ያቀድነውን ግብ ማሳካት ያልቻልነው ምለሆነ ስናይ የመጀመሪያው እንደ ሀገር ቅድም እንዳልኳችሁም ወሳኝ የሆኑ የውጭ ምንዛሬ ገቢ የሚያስገኙ ምርቶች አሉ። ስትራቴጂክ የሆኑ እንደነ ቡና፣ ሰሊጥ እና ጥራጥሬ ሰብሎች የመሳሰሉት በተለይ ግብርናው ዘርፍ ላይ ማለት ነው። በእነዚህ ምርቶች ላይ ድርሻቸውን በመመዘን የምርትና ምርታማነት ላይ የሚያሻሽሉ ስራዎችን አለመስራት ማለት ነው። የጥራት ጉዳይ ትኩረት ተሰጥቶት እያንዳንዱ አካል ማለት ነው በንግድ በዚህ ምርት ግብይት ሰንሰለት ውስጥ ያለው አካላት በሙሉ ከአምራች ጀምሮ እስከ ላኪ ደርሰ ያለው ሂደቱ ላይ ያለው ተሳታፊ ወተዋናይ የምርት ጥራት በሚፈለግ ደረጃ ወይም ደግሞ ተቀባይ አገሮች በሚፈልጉት የጥራትና የብዛት ጭምር ማቅረብ አለመቻል፣ የዓለም ገበያ በየጊዜው መቀየር፣ የምርቱ ጥራት ጉድለት፣ አምራቹ ከላኪው ጋር ባለመገናኘትና የኮንትሮባንድ መስፋፋትን ጨምሮ ሌላ ጥቂት የማይባሉ እንከኖች መንግስትን ለኪሳራ ዳርገውታል። በውጭ ንግድ የተሰማሩ ባለሀብቶች ላይ ክፍተት መኖሩንም ኮሚኒኬሽን ዳይሬክተሩ አስረድቷል። በተለይ ደግሞ የውጭ ንግድ ላይ የተሰማሩ ኩባንያዎቻችን አሉ፣ የሀገራችን ኩባንያዎች። እነዚህ ላኪዎቻችን አንደኛ በገቡት የወጭ ንግድ ኮንትራት ስምምነት መሰረት ስምምነቱን አክብረው ቶሎ አለመላክ፣ ምርት የማቆየት ዋጋ የመጠበቅ ስፔኩሌት የማድረግ ማለት ነው። ስለዚህ እንደዚህ ችግሮች አሉ። በተገባው ኮንትራት ልክ በተባለው ጊዜ ምርቱ መውጣት አለበት። ይህ የኮንትራት አፈጻጸም መጓተት በራሱ አንድ ችግር እንዳመጣ ማየት እንችላለን። በበጀት ዓመቱ የታዩ ችግሮችን በመቅረፍ በ2012 በጀት ዓመት 4.6 ቢሊየን የአሜሪካ ዶላር ለማግኘት እንደታቀደም ተገልጿል። በቀጣይ ዓመት የወጪ ንግድን የሚያከናውኑ ተቋማት የኮንትራት ስምምነታቸውን ለሚኒስቴር መስሪያ ቤቱ ማሳወቅ ይኖርባቸዋል። የግብይት ስርዓቱን ማስተካከልና ሰንሰለቱን ማሳጠር እንዲሁም የኮንትሮባንድ ንግድን መቀነስ የሚሉት ከእቅዶቹ መካከል ይጠቀሳሉ።